አርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ ነው። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ በኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የራዲዮ ስርጭት አሁን ጀመረ። ሰላም ጤና ይስጥልኝ የተከበራችሁ አርበኞች ግንቦት 7 ድምጽ ሬዲዮ አድማጮቻችን። የዛሬ የዕለተ ማክሰኞ ታህሳስ 24 ቀን 2010 ዓ.ም ተመረጥ የግማሽ ሰዓት መሰናዶቻችንን ባዳመጣችሁ ቀስቃሽ ሀገራዊ ሙዚቃ ጀምረናል። አሁን ወደ ዕለቱ ዜና እናልፋለን። የዕለቱን ዜናዎች አርበኛ ተጋይ ዝራ ዘለቀ እንደምከተል ያቀርብላችኋል። መልካም ቆይታ። አርበኞች ግንቦት 7 ድምጽ ሬዲዮ የዕለቱን ዜናዎች እነሆ። በወያኔዎች የተመረውና ያናሳዎቹን ያድዋ መሳፍንቶች የስልጣን መንበር እንዲያስቀጥል የታሰበው ስብሰባ በጌታቸው አሰፋ ሴራ ለጊዜው መጠናቀቁ ታወቀ። ለ18 ቀናት እንደተለመደው በዚህ አዳራሽ ሲካሄድ የነበረው ያገዛዙ ሹመኞች ስብሰባ በኢትዮጵያ ውስጥ የተከታተለውን ህዝባዊ እንቢተኝነት ለማፈን በብሔሮች መካከል አገዛዙ የሚፈጥረው ግጭት እንዳይዘገብ ከዘረኞቹ የትግራይ ፋሽስቶች ጋር ያልወገነና ታዛዥ ያልሆነ በያዘው ስልጣን እንደማይቀጥል እንቅጩን ተነግሮት ስብሰባው ተቋጭቷል ተብሏል። ይህንን በጌታቸው አሰፋ ስድብ ማሸማቀቅና የውንጀላ ማስፈራራት የታጀበ ስብሰባ የመረው በደህንነት ሚኒስቴር ስም ሰቆቃ የሚፈጽመው ጌታቸው አሰፋ መሆኑንና ወትሮውንም በአቋማቸው ልፍስፍስነትና አጎብዳጅነት የሚታወቁት ወርቅነህ ገበየው፣ ድሪባ ኩባና ፈቃዱ ተሰማ የጌታቸው አሰፋ ታማኝ አሽከሮች ሆነው የድርጅት አጋሮቻቸውን አቶ ለማ መገርሳንና ዶክተር አብይን መካዳቸውም ታውቋል። የባዴን ተወካይ የሆኑት አቶ ገዱ አንዳርጋቸውም ከተቃዋሚዎች ጋር ተሰራለ በአማራ ክልል ላሉ አለመረጋጋቶች እጅ አለበት በትጠነቀቅ ይሻላል በሚል ተመሳሳይ ዛቻ በእብሪተኛው ጌታቸው አሰፋ እንደተወረፉ ለማወቅ ተችሏል። ይህ ከሁለት ሳምንት በላይ የወሰደና በመጨረሻም የኢትዮጵያ ሕዝብ መግለጫ ሳይሆን ማላገጫ ብሎ በጠራው የወያኔዎቹ አሰልቺ ወደፊት ቅድም ላይ አገራችንና ሕዝቧ በዚህ የጥቂት ዘረኛ ፋሽስቶች አገዛዝ ላይ የነበረውን ጥቂት ተስፋ ፈጽሞ እንዲሟጥጥ ያደረገና ከእንግዲህ የተጀመረውን ሕዝባዊ እንቢተኝነት ማስቀጠልና አገዛዙ ላንዴና ለመጨረሻን ጊዜ ማስወገድ ብቻ ነው ያለው አማራጭ የሚሉ ሐሳቦች በተለያዩ የተቃዋሚ ድረገጾችና የፊት ገጾች ላይ እየተሰራጩ ይገኛሉ። ጌታቸው አሰፋ ሳሞራ ዩኑስን ሊያስወግደው ነው ተባለ። የሰቆቃው ሚኒስቴር መስሪያ ቤት ኃላፊ ጌታቸው አሰፋ የመከላከያ ሚኒስትሩን ሳሞራ ዩኑስን ፈንቅሎ በጡረተኛው ጻድቃን ወይንም በደላላውና በኮንትሮባንዲስቱ ሌተና ጀነራል አብርሃ ወልደ ማርያም ሊተካው ነው ተብሏል። አብርሃ ወልደ ማርያም በኢትዮጵያ ሶማሌዎችና በኦሮሞ ተወላጆች መካከል ላለፉት ወራት ለደረሰው ዘግናኝ ጭፍጨፋና መፈናቀል ከኋላ ሆኖ የሚያቀናባብር በዘር ማጥፋት ወንጀል ዋና ተዋናይ የሆነ አደገኛ ኪራይ ሰብሳቢና ሙሰኛ ወያኔ እንደሆነ ይታወቃል። ከነኚህ ሁለት ወያኔዎች ባሻገርም የብሔረሰብ ተዋጽኦ ሊባል በሚችል የፖለቲካ ጨዋታ ሌተና ጀነራል ብርሃኑ ጁላ የተባለ አንድ ታዛዥ ኦሮሞም ለቦታው መታጨቱ ታውቋል። የኃይለ ማርያም ደሳለኝን ስልጣን ይፋይ ባልሆነ መንገድ ወስዶ ኢትዮጵያ በአንድ ግለሰብ ፈላጅ ቆራጭነት ተተከታለች በሚባል ደረጃ አገራዊ ፋይዳ ያላቸውን ውሳኔዎች በብቸኝነት እየወሰደ የሚገኘው ጌታቸው አሰፋ የፌደራል ፖሊሱንም ሙሉ በሙሉ በቁጥጥር ስር አውሎ ለአጋዚ ጦር ተጨማሪ ጨፍጫፊ ቡድን እያዘጋጀ ነው ተብሏል። አርበኞች ግንቦት 7 ለሀገሪቱ ዘላቂ ሰላምና መረጋጋት የአጋዚን ጦር በህዝብ ላይ ማስጨፍጨፍ ሳይሆን እውነተኛ ዲሞክራሲያዊ ስርዓት ሲመሰረትና ነጻ ተቋማት ሲገነቡ ብቻ ነው የሚለውን አቋሙን ሲያራምድ ይስማል።
የተከበራችሁ አድማጮቻችን ለዛሬ ያልናቸው ዜናዎች እነኚህ ነበሩ። ከሌሎች ፕሮግራሞቻችን ጋር መልካም ቆይታ። አሁን የአርበኞች ግንቦት ሰባት ለአንድነትና ለዲሞክራሲ ንቅናቄ ሳምንታዊ ርዕሰ አንቀጽ እንደሚከተለው ይቀርባል። አብራችሁን ሁኑ። ሀገራችንን ከተደቀነባት አደጋ መታደግ የሚቻለው የሥርዓት ለውጥ በማምጣት ብቻ ነው። የሀገራችንን ሉዓላዊነትና የሕዝባችንን አንድነት ድህና ማግሆኖ አቆራኝቶ ለዘመናት ያቆዩትን እሴቶች ሙሉ በሙሉ በማጥፋት ህዋት እንደ ድርጅት መሪዎቹም እንደ ቡድን ልዩ ጥቅም እናገኛለን በሚል የፖለቲካ ስሌት ላለፉት 27 ዓመታት ረጅም ርቀት ተጉዘዋል። በዚህም የተነሳ አብዛኞቹ አመራሮችና ዳመራሩ ቀርቤታ ያላቸው ካድሬዎች እስከነ ዘመዶቻቸው የሀገሪቱን ፖለቲካ ስልጣን ብቻ ሳይሆን ኢኮኖሚውንም በበላይነት ለመቆጣጠር እድል አግኝተዋል። የአሜሪካ ውጭ ጉዳይ መስሪያ ቤት ውስጥ የአፍሪካ ጉዳይ ረዳት ሚኒስትርና በተለያዩ ሀገሮች የሀገራቸው አምባሳደር ሆነው ለረጅም ጊዜ ሲያገለግሉ የኖሩት ሚስተር ሄርማን ክሮን ሰሞኑን ለሚዲያ በሰጡት ምስክርነት ይህንን ሀቅ በይፋ በማጋለጥ የህዋት የበላይነት የፈጠረው ችግር የበደሉ ገፈት ቀማሽ ከሆነው ህዝባችን አልፎ በምዕራባውያን ወዳጆቹ ዘንድም እንደሚታወቅ አረጋግጠዋል። ህዋት ምዕራባውያን ወዳጆቹ ጭምር እንዲህ እስኪታዘቡት የመንግስት ስልጣን በበላይነት ተቆጣጥሮ የሀገሪቱን ኢኮኖሚ ሙሉ በሙሉ በቁጥጥር ውስጥ ሲያስገባ የኢትዮጵያ ህዝብ ዝም ብሎ እንዳልተመለከተው ግልጽ ነው። ስልጣን ላይ ለመደላደል ሲባል ለዘመናት ተቻችሎና ተከባብሮ የኖረውን ህዝብ በቋንቋና በሃይማኖት የመከፋፈል ሴራ የኋላ ኋላ ሀገሪቱን ከመበታተን ሊያደርስ እንደሚችል ስጋቱን ያለማቋረጥ ገልጿል። ከዛም አልፎ አድሏዊ የሀብት ክፍፍል ይቆም፣ ስልጣንን መከታ በማድረግ የሚካሄደው የሀገርና የህዝብ ሀብት ዘረፋ አደብ ይኖረው፣ ዜጎች እትብታቸው ከተቀበረበት ቀያቸው በጉልበት መፈናቀላቸውና ጎዳና ላይ መጣላቸው እድገት ወይም ልማት አያመጣም፣ የስልጣን እድሜ ለማራዘም ተብሎ የሚፈጸመው አፈናና ጭቆና የኋላ ኋላ አገዛዙን የከፋ ዋጋ ያስከፍለዋል፣ በፖለቲካ ምክንያት የሚካሄደው ጭፍጨፋ የጅምላ ስርና ሰቆቃ ያብቃ፣ ህዝብ ግልጽ ነጻና ዲሞክራሲያዊ በሆነ ምርጫ መሪዎቹን ይምረጥ ወዘተ በማለት ድምጹን አሰምቷል፣ ተደራጅቶም ታግሏል። ነገር ግን ህዋት ለዚህ የህዝብ ጥያቄ ሰጠው ምላሽ በጠመንጃ ትግል በተገኘው ድል ልቡን አሳብጦና ጡንቻውን አፈርጥሞ አርፋችሁ ተገዙ፣ እምቢ ካላችሁ አሳያችኋለሁ የሚል ጀብደኝነትና በማናለብኝነት ተቃዋሚዎችን እያሳደደ ማሰር፣ መግረፍ፣ መግደልና ከሀገር ማስተደድ ሆኖ ዘልቋል። በዚህ እርምጃ ውድ ህይወታቸውን ካጡ 10 ሺዎች በተጨማሪ በየእስር ቤቱ ከታጎሩ በኋላ በዘር ማንነታቸው የተንቋሸሹና የተሰደቡ ሰቆቃ የተፈጸመባቸው ወገኖች ቁጥር ስፍር የለውም። ደም አፋሳሽ ወደ ሆነ እርስ በርስ ግጭት ሳይገባና ለትውልድ ወደሚተላለፍ ቂም በቀል ሳይኬድ መብታችንን በሰላማዊ መንገድ ለማክበር የተደረጉ ጥረቶች እንደ ፍርሃትና ጀግንነት ማጣት ተቆጥረው በመስዋዕትነት ያገኘሁትን ድል ለማንም አላስረክብም፣ ከፈለጋችሁ እንደ እኔ ተዋግታችሁ ለመምጣት መንገዱን ጨርቅ ያደርግላችሁ እስከ መባል ተደርሷል። ላለፉት 3 ዓመታት ከጊዜ ወደ ጊዜ እየተጠናከረ የመጣውን ህዝባዊ ተቃውሞ የቀሰቀሰው ይህ ለዓመታት የተጠራቀመው የወያኔ እብሪትና ጥጋብ የፈጠረው ብሶት ነው። ይህ ብሶት ደግሞ በጠመንጃ ኃይል ባይታገዝም እንኳ ብቻውን የወያኔን እብሪት ማስተንፈስና የሚመካበትን ትጥቅ ለማስፈታት አቅም እንዳለው በተግባር እያረጋገጠ ነው። በእብሪትና በጥጋብ የተወጠረው ህወሓት ግን ዛሬም ቢሆን ይህንን እውነታ ለመረዳትና ለህዝቡ ብሶት ተገቢውን ምላሽ ለመስጠት ዝግጁ የሆነ ድርጅት እየሆነ አይደለም። ለዚህም ምስክሩ ከየአቅጣጫው የተሰነዘረበትን ህዝባዊ ተቃውሞ እንደለመደው በጉልበት ካልሆነ ደግሞ በብልጣብልጥነት አከሽፋለሁ ብሎ በሀገሪቱ ታሪክ ታይቶ በማይታወቅ ረጃጅም ስብሰባዎች ተጥዶ መገኘቱ ነው። አንድ ወር ከአምስት ቀን ከፈጀው የመቀሌው የህወሓት ማዕከላዊ ኮሚቴ ስብሰባ ማግስት በኋላ አዲስ አበባ ላይ ለ18 ቀናት በዝግ ሲካሄድ የቆየው የኢህአዴግ ስራ አስፈጻሚ ስብሰባ በየትኛዎቹ የኢትዮጵያ ጉዳዮች ላይ እንደመከረ እንኳን ይፋ ሳያደርግ መጠናቀቁን ይፋ አድርጓል። ስብሰባው በተጠናቀቀበት ዕለት በምን ጉዳዮች ላይ ውሳኔዎችን እንዳስተላለፈ ለህዝብ መግለጽ አለመቻሉ በራሱ የሚናገረው ነገር እንደተጠበቀ ሆኖ ማለት ነው። በህወሓት ታሪክ ሁለተኛው ረጅም ስብሰባ ከሆነው
كذيه يديش عبباو يهوات سبسبافت لكروت اتمرجاوت اندام الكتوت هوات اند درجت اسكزاري زوتيك ايون يبوليتيكا يبالاي نتاس طبق ولمزلك مونا مريوچو اي نكينتات شون اسكبرو لمكتل كميشلو بتكنسو لتلاي عالموناتشو تاوقوال بزيه الله هجريتوس تقدات لو بكتلو هزواي تقاوم مكنيات هوات كاهن بوالا راسون النا هجريتون ككتتو بتي بوليتيكا كاروس تلموتات يكالو عالتبلو اي تبكم በሌላ በኩል ህዝባችን በአገዛዙ ላይ ባለ የመረረ ጥላቻ የሚከፈለውን ሁሉ መስዋዕትነት ከፍሎ ከባርነት ቀንበር ነጻ ለመውጣት የጀመረውን ትግል አጠናክሮ ቀጥሎበታል። ከዚህ ቀደም በሀገራቸውና በህዝባቸው መከራና ስቃይ የህዋት የህይወት እስትንፋስ ሆነው የቆዩት ኦህዴድና በአዴን ውስጥ የበቀሉ አዳዲሶቹ ወጣት አመራሮችም እንደቀደምቶቹ ወጥቀም የሚደለሉ ወይም በባለውለታነት ተተብተው አገልጋይ ሆነው መቀጠል ፈቃደኛ ለመሆናቸውን በተግባር እያስመሰከሩ ነው። አርበኞች ግንቦት 7 አዳዲሶቹ የኦህዴድና የባዴን አመራሮች ራሳቸውን ከህዋት የበላይነት ለማላቀቅና ከህዝባቸው ጎን ለመቆም የጀመሩትን የውስጥ ትግል በቅርበት ይከታተላል ያደንቃል። በተለይ የኦሮሚያ ምክር ቤት በቅርቡ በወሰደው እርምጃ ለዜጎች በሚሰጠው መታወቂያ ወረቀት ላይ የብሔር ማንነታቸው እንዳይገለጽ መከልከሉ ህዋት በሚከሰቅሰው የብሔር ግጭት ወይም አድሏዊ አሰራር ሰለባ ሊሆኑ የሚችሉ በርካታ ዜጎችን ህይወት የሚታደግ በጎ እርምጃ በመሆኑ ሌሎች ክልሎችም አራያነቱን እንዲከተሉ ወገናዊ ጥሪውን ያቀርባል። በአርበኞች ግንቦት 7ነት ህዋት ላለፉት 27 ዓመታት አገራችን ውስጥ ያሰፈነው የከፋፍለ ግዛ ፖሊሲ ይወለዳቸው የርስ በርስ ጥላቻና የድንበር ግጭቶች በአገራችን ታሪክ ታይቶ የማይታወቅ አደጋና ስለሰደዱ ፈተናዎችን ደቅነዋል። በቅርቡ በኢትዮጵያ ሶማሊያና በኦሮሚያ መካከል ህዋት ሆን ብሎ በቀሰቀሰው ግጭት ውድዮታቸውን ካጡ በርካታ ዜጎች በተጨማሪ ከመኖሪያ ቀያቸው ተፈናቅለው በየመጠለያ ካምፖች ወድቀው የሚገኙ ቁጥራቸው ወደ ሚሊዮን የሚጠጉ ወገኖቻችን ጉዳይ የሚያሳየው የገባንበትን ችግር ጥልቀትና ከፊት ለፊታችን የተደቀነውን አደጋ መጠን ነው። በዚህ ስርዓት ዘመን ተወልደው ያደጉ ወጣቶች በቅርቡ ዩኒቨርሲቲዎች ውስጥ ባካሄዱ ተቃውሞ አገዛዙ ወገኖቻቸው ላይ ሲፈጽም ይኖረውን አፈናና ግድያ ለማስቆም በጋራ ከመቆም ይልቅ እርስ በርስ ተዋድነው ከምን ደረጃ እንደተደራረሱ ልብ ብሎ ላስተዋለ ህዋት ሀገራችን ውስጥ የፈጠረው ቅራኔ በበላትና በጥበብ ካልተያዘ በቀር ወዴት ሊያመራ እንደሚችል ፍንጭ ፈነጠቀ ሆኗል። ይህንን ሁሉ ችግሮች በማጤንና አገራችን ላይ ያንጃበበውን አደጋ ለመቀልበስ እንዲቻል ንቅናቄያችን አርበኞች ግንቦት 7 ኃላፊነት የተሞላበትን ግዳጁን ወጣ ዘንድ ሁሉንም የፖለቲካ ኃይሎችና ባለድርሻ አካላቶች ያሳተፈ ፖለቲካዊ መፍትሄ ባስቸኳይ እንዲጀመር ያገዛዙን መሪዎች ማሳሰብን እንደ አንድ አማራጭ ወስዷል። ዓለም በሰለጠነችበት በ21ኛው ክፍለ ዘመን የአንድ አናሳ ቡድን የበላይነት የተፈነበት ስርዓት የኢትዮጵያ ህዝብ እስከመጨረሻው ተሸክሞ ይዘልቃል ብሎ ማሰብና ሀገሪቱን ለጥፋት መዳረግ ታሪክ ይቅር ሊለው የማይችል ወንጀል መሆኑን ህዋቶች ልብ ሊሉት ይገባል። ስለዚህ በሀገራችን ፖለቲካ ውስጥ እንደ ድርጅት ለመቀጠልም ሆነ እንደ ግለሰብ የዛች ሀገር ዜጋ ሆኖ በነጻነት ለመኖር ህዋቶች እስከዛሬ የሚመሩበትን ህብረትና ጥጋብ ገታ አድርገው በተለያዩ እስር ቤቶች ያጎሯቸውን የህሊና እስረኞች በሙሉ ያለምንም ቅድመ ሁኔታ እንዲፈቱ የሀገሪቱን መከላከያ ፖሊስ ደህንነትና ፍርድ ቤቶችን ያፈናና ጭቆና ተቋማት አድርገው ከመጠቀም እንዲታቀቡ በመንግስት ቁጥጥር ስር ያሉ መገናኛ ብዙሃንን ለጠባብ አላማቸው መጠቀማቸውን እንዲያቆሙና ሁሉንም ያካተተ ሽግግር መንግስት ለመመስረት ስለሚቻልበት ሁኔታ ለመነጋገር በዚህ የመጨረሻው ስልጣን ዘመናቸው በእጃቸው ላይ በቀረው የመጨረሻ ድል እንዲጠቀሙና ራሳቸውንና ሀገራቸውን ከጥፋት ለማዳን እንዲችሉ ይመክራል። በዚህ ድል ባለመጠቀም አገራችን ላይ ሊደርስ ስለሚችለው የከፋ ችግር ህዋት በህግም ሆነ በታሪክ ፊት ብቻኛ ተጠያቂ እንደሆነ ንቅናቄያችን አርበኞች ግንቦት 7 አጥብቆ ያሳስባል። ለህዋት የቀረበው የመጨረሻ ድል ንቅናቄያችን አርበኞች ግንቦት 7ን ጨምሮ ሌሎች አራት ድርጅቶችን ያቀፈው የኢትዮጵያ ሀገራዊ ንቅናቄ በቅርቡ አውሮፓ ፓርላማ ላይ ይፋ ያደረገው የሽግግር መንግስት ምስረታ ፍኖተ ካርታ አካል እንደሆነ ተረድቶ ይህ ድል እንዳያመልጠው የህዋት አባላትና ደጋፊዎች ጫና ሊያደርጉበት ይገባል።
ለነጻነቱና ለክብሩ ከህዋት ጋር በመፋለም ላይ የሚገኘው ምዝባችን የኢሃዲግ አባል ድርጅቶች ውስጥ በተጀመረው ትግል ሳይዘናጋና በምንም አይነት ጥገናዊ ለውጥ ሳይደለል ሀገራችን ውስጥ የሥርዓት ለውጥ ለማምጣት የጀመረውን ሁለገብ ትግል አጠናክሮ እንዲቀጥል ንቅናቄያችን አርበኞች ግንቦት ሰባት ወገናዊ ጥሪውን ያቀርባል። ድል ለኢትዮጵያ ህዝብ። ሞትኩ በአደባባይ ሲገድሉ አይቻለሁ። አረመናዊነት የተጠናወተውን የጭካኔ ልክቻውን በአይኔ ተመልክቻለሁ። የሆሃቶችን እንደ ውሻ ሜዳ ላይ በጥይት የደፋቸው ወገኖቼ ደም በሰውነቴ እየተንፎለፎለ ከደረቴ እስከ ጫማዬ ሲሞላ የምባይን ጋን የመንፈሴን ቅስም ሰብሮታል። የርኩሳን አጋዚ ወታደሮች ጥይት የበሳሳቸውን እነዚያን ወገኖች የተሸከመው ትከሻይ ዛሬም ድረስ ይንቀጠቀጣል። ደረታቸው በክላሽ የተከፈተው ምስኪን እናት የደማቸው ቅስቀሴ እስከ ዛሬ ይሰማኛል። በትንሿ ኪራይ ቤቴ ያደረው በደም የተነከረው ቦርሳቸው አንዳንዴ ያቀዠኛል። ለረጅም ዓመታት ምን ነው ይልያን ቀን በመጥኩ በየተመኝቻለሁ። ጥሩ ምኞት ነበር ያን ጊዜ የሰው ልጅ በወገኑ ላይ አውሬ ሊሆን እንደምን ይቻላል ብዬ ማሰብና ከ13 ዓመታት በኋላ ጭካኔው ተባብሶ ኢትዮጵያ ለዜጎቿ ምድራዊ ሲኦል የደመረት ስትሆን ከአቤቱ ማረን ይልቅ አቤቱ ስለምን ፈጠርከኝ ማለቴ ትክክል ነው። እናም ያቺን ሰዓት በመት የነዚያን ንጹሃን ዜጎች ግፍ አልሰማም ነበር። ያማራን የኦሮሞን የጋምቤላን የኮንሶን የቁጫን የደቡብ ኦሞን የሶማሌን የእስከንደርን የልጁን በእስር ቤት ሆኖ ተወለደ በእስር ቤት ሆኖ አደገ ያበበ ቀስቶን የማዋይሽን የሬዮትን ብትፈታም የኒሞናን ተስፋውን ጨመዳን እነ ሌተናል ኮሎኔል ደምሳንተነ ብርጋዴር ጄኔራል ተፈራማሞ ዶክተር ፍቅሩ ማሩ የነ ሳሙኤል አወቀ አንዳርጋቸውን አንዱ ዓለምን በቀለ ገርባ ዶክተር መራራ ዮናታንን ኢየሩሳሌምን አረስንቱ ሺ ሰቆቃና ሞት ዘርዝሬ ጨርሰዋለሁ። እንኳን እነሱን መከራ መሸከም ቀርቶ ስማቸውን ጽፎ መጨረስ ከባድ ነው። እኔ በነጻነት ዓለም ከመመላለሰው ይልቅ የተገደሉትና የታሰሩት የታደሉ የተመረጡ ለሚሊዮኖች ሲሉ የስቃይና የሞትን ጽዋ የተጎናጩ የህሊና እዳ የሌለባቸው ህያዋን ናቸው። ህያዋኑን በዘመቻ ብቻ ሳይሆን ሁልጊዜም አስባቸዋለሁ። እዳይን መክፈል ባልችል ዘወትር አሰላስላለሁ። ሂሳብ የሚወራረድበት ቀን ሩቅ አይደለምና። ከካሳውን ይልማ ወጣቱን ይረዱ ነገር ግን ፍራንስ ወንድም ላይ ተሰው ማድረግ ይችላል የሚል ጥሪ ነው ያቀረበው። አቶ ያገዛዙን መግለጫ አስመልክቶ በመገናኛ ብዙሃኖች ከተለቀቁ ጽሑፎች መካከል አንዱን አርበኛ ተጋይ ዝራ ዘለቀ ያቀርብላችኋል። መልካም ቆይታ። የተከበራችሁ አድማጮቻችን ሰሞኑን በተለቀቀው የወያኔው መግለጫ ወይንም በህዝብ ማላገጫ ብዙ አቃቂሮችን ማውጣት ይቻላል። ከሁሉም በላይ የብዙ ኢትዮጵያውያን አንጀት ያሳረረ ያነጋገረና ምናልባትም ለኢትዮጵያ ደህንነትና ሰላም ዘላቂ ዋስትና ይሰጣል የተባለውን የተላልቆቹ ብሔሮች ማለትም የአማራና የኦሮሞን የቅርብ ትስስር አስመልክቶ የወያኔው መግለጫ መርህ አልባ ትብብር ሲል ያቃለለውና የሰደበውን ተመልክቶ ነበር። ይህንን ጉዳይ ሊያ ፋንታ የተባለች ኢትዮጵያዊት በደም የተገመደ ዝምድና እንጂ መርህ አልባ ግንኙነት አይደለም ስትል በፌስቡክ ገጿ የጻፈችው እነሆ። ሊያ ፋንታ እንዲህ ትላለች፣ በደም የተገመደ ዝምድና እንጂ መርህ አልባ ግንኙነት አይደለም። ኢትዮጵያ አንዲት ሉዓላዊት አገር አንድ ብሔር መሆኗ ይታወቃል። በውስጧ የሚገኙ በርካታ ብሔረሰቦች ለአገሪቱ እንደ ሀገር የመቆጠር ምሰሶዎች ናቸው። ህወሓት በራሱ ወርድና ቁመት ከደደቢት በረሃ በተገኙ መሐንዲሶች ባዘጋጀው የኢህአደግ የሥራ አስፈጻሚ አዳራሽ 17 ቀን ከማንም እየታረቀው በአርምሞ ባደረጉት ዝግ ስብሰባ የተጨመቀ ውጤት ብለው የተፉት መግለጫ ሁሉንም ኢትዮጵያዊ ያበሳጨ ነው። ለዘመናት ህዝብን ከህዝብ በማጋጨት እነርሱ የአገሪቱንና የህዝቦቿን ደም እየመጠጡት ዛሬ የአማራና ኦሮሞ ህዝቦች ወደ አንድነት መምጣታቸው ህወሓትን አንገብግቦት ከመርህ ውጭ የተካሄደ ግንኙነት ነው የሚል መግለጫ አውጥተዋል። እናንት ማስተዋል የጎደላችሁ የኦሮሞ አማራ መሰባሰብ በመድራዊው ሰው መመሪያ ሳይሆን ሥራው ረቂቅ በሆነው እግዚአብሔር ፈቃድና
እሱ በነደፈው የሥራ ፕሮግራም የተከናወነ የአብሮነትና የፍቅር ሥራ ነው። እናንት ጽፍኖች ኦሮሞና አማራ ያለውን የደም ትስስር ያንኖርሊ ሃውልት በማቆም እናንተው እየጨፈጨፋችሁ በቪዲዮ እየቀረጻችሁ ኦነግ አማራን ጨፈጨፈ ይያላችሁ ብታላዝኑ ምንም አይነት የመሰሪነት ስለት የኦሮሞና የአማራን ዝምድና አይበጣጥሰውም። ለዘመናት በየዋህነት ማዶ ለማዶ ሆኖ በመነታረክ በየተራ በህዋት ሲጨፈጨፍ የነበረ ወንድማማች ህዝብ ድንገት ከንቅልፉ እንደባነነ ሰው ወደ ማስተዋሉ ተመልሶ በእንባ እየተራጨ ታስፈልገኛለህ እፈልጋለሁን ዘመረ። ህዋት ወይ ባለቀ ሰዓት በአንድ እጅሽ ቃሽን ወደ መቀሌ ያሸሸሽ በሌላ እጅሽ አለሁ እንደወትሮው እየጨፈጨፍኩ ገና 100 አመት 100% ፓርላማ ወንበር ላይ ዘፍላለሁ ማለት ቅዠት ነው። ብርሌ ከነቃ አይሆንም ቃ እንዲሉ ህዋት ውስጥሽም እገዛዋለሁ የምትይ ህዝብ ነቅቶብሻል። በተለይ አማራና ኦሮሞ ኦሮሞ ከኛ አማራ ከኛ ዘምረው መቀሌን በመብራት በሚያንበሸብሻት ያባዩን ዚያደፈ መለያየታቸውን ሙልጭ አርገው አጥበውታል። አቤት የመለያየት ቆሻሻ ስራ ግማቱ በቃ ምን አልፋችሁ ወያኔን ወያኔን ነው የሚሸተው። ኦሮማራ እኛን ለያይም ዘምሩልኝ የአንድነትና የፍቅር አምላክ ስም ይባረክ ለያፋንታችሁ። Thank you.